የኢትዮጵያ ብሔራዊ ምርጫ ቦርድ በዋና መስሪያ ቤት ደረጃ የጀመረውን ውስጣዊ አደረጃጀትና ሪፎርም በክልል ደረጃ በማስፋት በዘጠኙም ክልሎች የሚገኙ ቅርንጫፍ ጽህፈት ቤቶቹን እንደ አዲስ እያደራጀ ይገኛል። ቦርዱን እንደገና ለማቋቋም በወጣው አዋጅ መሰረት የክልል የምርጫ ቦርድ ኃላፊ ለመሆን የሚፈልጉ መስፈርቱን በማሟላት መወዳደር የሚችሉ መሆኑን አስታውቋል። ጋዜጣዊ መግለጫውን የሰጡት የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የፖለቲካ ፓርቲዎች በጋራ ምክር ቤታቸው አማካኝነት በምርጫ ህጉ ላይ ሳንወያይ ህጉ ጸድቋል ያሉት ተቀባይነት የለውም፣ በሂደቱም ላይ ለተከታታይ ጊዜ ተወያይተን ነው ህጉ የጸደቀው ብለዋል። ይሄ አሁን የወጣውን ህግ በተመለከተ የምርጫና የፖለቲካ ፓርቲዎች ህግ ማለት ነው፣ ሶስት ጊዜ በጣም ሰፊ ውይይት አድርገናል። ዋና ዋና በሚባሉ የህግ ማሻሻያ ሀሳቦች ላይ፣ ዝርዝር በሆኑ የአፈጻጸም ጉዳዮች ላይ በተለያዩ ሶስት መድረኮች ውይይት አድርገናል። በዛ ውይይት ኢህአዴግን ጨምሮ ሌሎችም የፖለቲካ ፓርቲዎች ተሳትፈውበታል። አልበቃንም ማለት ምንም ችግር የለውም፣ ግን አላየነውም፣ ተሳትፈን አናውቅም፣ እሱ ውሸት ነው። ምክንያቱም እያንዳንዷን ቀን ከነ ቃለ ጉባኤው ስንት ፖለቲካ ፓርቲ እንደተናገረ ምን ምን ሀሳብ እንደመጣ ማሳወቅ እንችላለን። ምክንያቱም እኛ አሁን የምንመራው ቅድም እንደተናገርኩት ይሄ ምርጫ ቦርድ የተሻለን ነገር ለማምጣት የተሻለ ሂደትን ለማምጣት የተሻለ ግብ ላይ ለማድረስ ነው እንጂ እንደ በፊቱ ፖለቲካ ፓርቲዎችን ያላሳተፈ ያገለለ ወይም እንደዚህ እንደዛ ለማድረግ አይደለም። የሲዳማ ዞን ህዝበ ውሳኔ አፈጻጸምን በማስመልከት የስራ እቅድና በጀት መዘጋጀቱን የገለጹ ሲሆን ከሌሎች ባለድርሻ አካላት ጋር ምርጫ ቦርድ የሚያደርገውን ውይይት ከነሐሴ 30 ዓመተ ምህረት ጀምሮ በተከታታይ ያከናውናል ነው የተባለው። በውይይቱም የምርጫ አስፈጻሚዎችን ምልመላ፣ የህዝበ ውሳኔ አፈጻጸም መመሪያ፣ የጊዜ ሰሌዳ፣ የአማራጭ መለያ ምልክቶች ስለመምረጥና አማራጮቹ ስለሚወክሉት ማንነት፣ ቁጥራቸው ከ8600 በላይ ለሚሆኑ የምርጫ አስፈጻሚዎች መቆያ ስለማዘጋጀትና ስለ ደህንነታቸው የመሳሰሉ ጉዳዮች ይሆናል የተባለው። የሲዳማ የክልልነት ጥያቄ ጋር በተያያዘ የምናደራጀውን የህዝበ ውሳኔ ይመለከታል። ከጥቂት ቀናት በፊት ያው ምርጫ ቦርዱ ሙሉ የአፈጻጸም መርሃ ግብር አውጥቶ ለህዝብ ይፋ አድርጓል፣ ለሚመለከታቸውም አካላት አሳውቋል። በዛ መሰረት አሁን ነሐሴ 30 የምናደርገው የመጀመሪያው ተግባራችን ከሚመለከታቸው ኃላፊነት ካለባቸው ይሄንን የህዝበ ውሳኔ ስኬታማ እንዲሆን ከማድረግ አንጻር የሚመለከታቸው አካላት ጋር ቦርዱ ስብሰባ ያደርጋል። ይሄ እንግዲህ የክልሉን አስተዳደር ክልሉን ምክር ቤት በዋናነት ይይዛል፣ የዞኑን አስተዳደር ምክር ቤትም ይይዛል፣ የከተማው ምክር ቤትም እንደዛው። አጀንዳዎቹ ዝርዝር የጊዜ ሰሌዳን በተመለከተ የህዝበ ውሳኔ አፈጻጸም መመሪያ ማውጣት አለብን፣ ኦልሬዲ አዘጋጅተነዋል፣ ግን ከማጽደቃችንና ለህዝብ ከማሳወቃችን በፊት እነሱን ማማከር ይኖርብናል። የህዝበ ውሳኔው ምልክቶች ሊኖሩት ይገባል። የሁለት አማራጭ ስለሆነ በምልክት አመራረጡን እንዴት እናደርገው፣ አማራጮቹንስ ራሱ የሚወክለው የመንግስት አካል የቱ ነው የሚሆነው የሚለውን ከነሱ ጋር እንነጋገራለን። በተጨማሪም ቦርዱ መስከረም 7/2012 ዓ.ም ከሚመለከታቸው የፌዴራልና የክልል የጸጥታ አካላት ጋር ቅድመ ህዝበ ውሳኔ እንዲሁም ድህረ ህዝበ ውሳኔ ወቅቶች ሰላማዊና ለህዝበ ውሳኔው ዓላማ ያሳኩ እንዲሆኑ ማድረግ ላይ ውይይት ያደርጋል ተብሏል።